አሁን የጥንት ኢትዮጵያውያን ምርምር በስነ ከዋክብት ይላል ርዕሳችን። መቼ ተጀመረ? ቀደምት ኢትዮጵያውያን መቼ ነው ከዋክብትን መመርመር የጀመሩ? ይህንን ለመመለስ 4000 ዓመታትን ወደ ኋላ መመለስ ይጠበቅ። ከ4000 ዓመታት በፊት ኢትዮጵያን ይመሩ የነበሩ ነገስታት ነበሩ። እነዚህም ንጉስ ኬፒስ፣ ሚስቱ ደግሞ ካሶፒያ ትባላለች፣ ልጅ ነበራቸው አንድሮሜዳ ትባላለች። በእነዚህ ነገስታት ዘመን ከዋክብትን ቀደምት ኢትዮጵያውያን መመርመር ጀምሯል። እነዚህ ነገስታት ስማቸውን በዓለም ብቻ ማስቀረት አልፈለጉም ነበር። ስማቸው ለምንድን ነው በዓለም ብቻ የሚቀረው? ለምን በከዋክብት ላይ ስማችንን ጽፈን አናስቀረውም ብለው ስማቸውን በከዋክብት ላይ ለማስቀረት የቻሉ ነገስታት ናቸው። እነዚህ ነገስታት አሁን ናሳ ያወጣው 88 ህብራተ ከዋክብት ወይም ካንስተሌሽን ምንለዋለን፣ እነሱ ላይ ስማቸው በዝርዝር ተቀምጧል። የሶስቱም ማለት ነው፣ ኬፒስ፣ አንድሮሜዳ እና ካሶፒያ። ይቺ እንደምታያት ካሶፒያ፣ ኬፒስ እና አንድሮሜዳ ናቸው ማለት ነው። ምንም መረመሩ ወደምነው እንሂድ። ምንም መረመሩ ስንል ስነ ከዋክብት ውስጥ ብዙ ነገር ይመረመራል። አንደኛው ከዋክብት ነው። ከዋክብት ኮከብ የሚለው ቃል ራሱ አለቃ ኪዳነወልድ ክፍሌ ሲተረጉሙት ኮከብ የሚለው ከወወ ወይም ከበበ ከሚለው የግዕዝ ቃል የወጣ ሲሆን ይሄም የብርሃን ፍንጣቂ፣ የጸዳል ሰሌዳ፣ ብርሃን የተሳለበት የሰማይ ጌጥ፣ በሌሊት እንደ አሸን በብርሃን የሚታይ የፀሐይ ሰራዊት፣ የጨለማ ጭፍራ ብለው ይተረጉሙታል። ይህ አለቃ ኪዳነወልድ ክፍሌ ማለት ነው። በተጨማሪም ዓለሙ ሁሉ ከዋክብትን ለመቁጠር ሙከራ ያደርግ ነበር። ለምሳሌ ብዙ ምዕራባውያን ጋር የሚታዩት ሊቃውንት የሚባሉት ከዋክብት ከ3000 ያንሳሉ ይሉ ነበር አንዳንዶቹ። አንዳንዶቹ ደግሞ 777 ናቸው እያሉ ቁጥር ሲያስቀምጡ፣ ቀደምት ኢትዮጵያውያን ግን ከዋክብት እኛ መቁጠር አንችልም፣ እጅግ አእላፍ ናቸው፣ ጭራሽ እኛ የማናያቸው ከዋክብት አሉ፣ ስማቸውም ድርገታት ይባላሉ ብለው ከነ ስማቸው ከትበውልናል ማለት ነው። ሁለተኛ ደግሞ የዘመንን ቀመር ነው። የዘመንን ቀመር መርምረውልናል። ቀደምት ኢትዮጵያውያን ክብር ይግባቸውና ትክክለኛውን የዘመን ቀመር ቀምረው አስተላልፈውልናል። ቀደምት ኢትዮጵያውያን ጊዜን እንዴት ነበር የሚሰፍሩት ብትሉ ከሰከንድ ወይም ከደቂቃ ወይም ከቀን አይደለም የሚጀምሩት። ከሳድሲት የምትባለው ስድስተኛዋ ማይክሮ ሰከንድ ነበር የሚጀምሩት። ከዛ ሀምሲት ይሉና አምስተኛዋ ማይክሮ ሰከንድ፣ ከዛ ራቢት አራተኛዋ፣ ሳልሲት ሶስተኛዋ፣ ከዛ ካልኢት ማለት 24 ሰከንድ ነው። ከዛ ደቂቃ ይላሉ። ከደቂቃ በኋላ ኬክሮስ ይላሉ። ኬክሮስ ማለት 24 ደቂቃ ነው። ከዛ ነው ወደ ሰዓት ማለት የሚሄዱት። ከዛ ይሄ ጥቃቅን መስፈርቱን ከጨረሱ በኋላ ወደ ታላላቁ መስፈርት ይሄዳሉ። አውድ ይሏቸዋል። አውድ ማለት ዙረት ነው። አንድ ነገር ለመለካት የሆነ የሚዞር ነገር ያስፈልገናል። አውድ ማለት ለምሳሌ አውደ ፀሐይ ስንል ፀሐይ የምትዞርበት አውድ ማለት ነው። እንደዚህ ያሉ አውደ ፀሐይ፣ አውደ ወር፣ አውደ አበክቴ። አውደ አበክቴ ማለት የ19 ዓመት ዑደት ነው። አውደ ማህተም ደግሞ የ76 ዓመት ዑደት ነው። አውደ አቢ ቀመር የሚባል ደግሞ አለ። አውደ አቢ ቀመር ደግሞ የ532 ዓመት ድግግሞች ነው። ይህን ሁላ ከጥቃቅኑ እስከ ትላልቁ የጊዜ መስፈርት ድረስ ሰፍረው ለእኛው ከትበው አስተላልፈውልናል ማለት ነው። ሶስተኛው ፀሐይ ነው። ፀሐይን መርምረዋታል ቀደምት ኢትዮጵያ። የፀሐይን ሙሉ እንቅስቃሴ ሙሉ አካል ምዕዛረ ፀሐይ እያሉ አውታረ ፀሐይ፣ አይጋረ ፀሐይ፣ ማዕረገ ፀሐይ እያሉ ስም አውጥተው እያንዳንዷን የፀሐይን ነገር ጽፈው ከትበው አስቀምጠውልናል። በጣም የሚደንቀው ግን ከዚህ ሁሉ ከፀሐይ ምርምራቸው ስለ ግርዶሽ የጻፉት ነገር ነው። የፀሐይ ግርዶሽ ሀሳበ አቀድ የሚባል በኢትዮጵያ ውስጥ ብቻ የሚገኝ ምርምር አለ። ሀሳበ አቀድ ይባላል። ይህ ማለት አንዳንዶቻችሁ እንደምታውቁት በ600 ዓመት አንዴ ጳጉሜ 7 ትሆናለች። በ600 ዓመት አንዴ ጳጉሜ 7 ትሆናለች። በዚህ በጳጉሜ 7 ዕለት በየ600 ዓመት አንዴ አንድ ክስተት አለ። ይህም አቀድ የተባለ ኮከብ ከፀሐይ እኩል ግዝፈት ነው፣ እኩል ሳይዝ ነው ሙሉ ነገሩ፣ ይመጣና ፀሐይን ይጋርዳታል። ከዛ ቀኑ ሙሉ ጨለማ ሆኖ ይውላል የሚል የኢትዮጵያውያን ሀሳብ አለ። ከዚህ በፊት ጳጉሜ 7 11 ጊዜ ወይም አቀድ የተባለው ግርዶሽ 11 ጊዜ ተከስቷል። ከዚህም በኋላ ዶክተር ሮዳስ ታደሰ ሲያወጡት በ2300 ዓመተ ምህረት በጳጉሜ 7 ቀን በ2300 ዓመተ ምህረት እንደሚከሰት
መጋቤ ሐዲስ ጽፈዋል ማለት ነው። መጋቤ ሐዲስ ጽፉ እኛም ያው በጉጉት እንጠብቃታለን ከደረሰባት ማለት ነው። ያው ይሄ የጨረቃ የፀሐይ ግርዶሽ ነው የምታዩት። አራተኛው ደግሞ ጨረቃን ነው። ቀደምት ኢትዮጵያውያን ጨረቃን መርምረዋል። ጨረቃ በግዕዝ ወር ይባላል። ቅድም ያልኩላችሁ አውደ ወር የሚባለው ቀደምት ኢትዮጵያውያን አውደ ወር ማለት ጨረቃ ዓለምን ለመዞር የሚፈጅባት ጊዜ ማለት ነው። ጨረቃ ዓለምን ነው የምትዞረው። የሚፈጅባት ጊዜ እንዲህ ብለው ጽፈውት ነበር። 354 ዕለት ከ22 ኬክሮስ ከ1 ካሊት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ብለው እስከ ጥቃቅኑ መስፈርት ድረስ ጽፈውልናል አውደ ወር ብለው ማለት ነው። አሁንም በጣም የሚደንቀው ስለ ጨረቃ የጻፉት ነገር ምንድን ነው? የጨረቃ ግርዶሽን ነው ማለት ነው። የጨረቃ ግርዶሽ ቀደምት ኢትዮጵያውያን የጻፉትና አሁን ዘመናዊ ሳይንሱ አገኘው የሚለው አንድ አይነት መሆኑ ግን በጣም በጣም የሚደንቅ ነው። አሁን ይቺ የምታዩት ጨረቃ ስትጋረድ እንዲህ ነው ቀይ የምትሆነው። ጨረቃ ስትጋረድ ማለት ነው። አሁን በምንድን ነው የምትጋረደው የሚለውን እንይ። ቀደምት ኢትዮጵያውያን እንደዚህ በብራናቸው ላይ ጽፈው አስተላልፈዋል። ግዕዙን አላነበቡ። አሁን ወደ አማርኛው መጋቤ ሐዲስ ሮዳስ ዶክተር ሮዳስ ሲተረጉሙት አንድ ተራራ በፀሐይና በጨረቃ መካከል የተጋረደ ከሆነ ጨረቃ ይጨልማል። ያ ተራራ መሬት በመካከላቸው ስትገባ ግማሹ በጣም ከፀሐይ ጋር በተያየ ጊዜ የጨረቃ ግማሹ ይጨልማል፣ ብርሃኗን ይከለክላል ይላል። ይህ ማለት ፀሐይ አለች፣ ጨረቃ አለች። በመካከላቸው መሬት ስትገባ ጨረቃ ተጋርዳ ቅድም እንዳየናቸው ቀይ ትሆናለች ማለት ነው። ስለዚህ ጋራጇ መሬት ናት ማለት ነው። የምትጋረደው የፀሐይን ብርሃን መሬት ትጋረዳለች። አሁን ይሄ ቀደምት ኢትዮጵያውያን የተናገሩት ነው። አሁን ደግሞ ዘመናዊ ሳይንሱ የሚያወራው ይህን ይመስላል። እዚህ ጋ ፀሐይ ናት፣ እዛ ጋ እዚህ ጋ ደግሞ ጨረቃ ናት። በመካከል መሬት አለች ማለት ነው። በመካከል መሬት አለች። አሁን ዘመናዊ ሳይንሱ የሚለውና ቀደምት ኢትዮጵያውያን ጽፈው የከተቡልን አንድ አይነት መሆኑን በዚህ ማየት እንችላለን ማለት ነው። አምስተኛው ቀደምት ኢትዮጵያውያን የመረመሩት በርባሮስ ነው። በርባሮስ በእንግሊዘኛው ብላክሆል ይሉታል። ብላክሆል ማለት የጨለማ ጉድጓድ ማለት ነው ባጭሩ። በግዕዝ በርህር ይባላል፣ በዕብራይስጥ ደግሞ ቦር ብሔር ይሉታል። ትርጉሙ ምንድን ነው? አዘቅት፣ ጉድጓድ፣ መቃብር፣ ዋሻ፣ ጉሬ ወይም ውስጡ የተቦረቦረ ማለት ነው። አለቃ ኪዳነ ወልድ ክፍሌ ይህንን በርባሮስ ሲተረጉሙት ታላቅ ሰፊ ጉድጓድ፣ አመቀ ምድር፣ የምድር ጥልቅ፣ የጥልቅ ጥልቅ መጨረሻ ብለው ይህንን በርባሮስ ይተረጉሙታል። አሁን ቀደምት ኢትዮጵያውያን የጻፉት ከብራናቸው ላይ እንይና ቃሉ እንዲህ ይላል። ወረሰያ በህየ መሰረተ ፍጡራን ወሰና እምኩሉ ፍጥረት ወረሰያ ይብስተ ጥቀ ከማድባር ወጽንዕተ ከመ እብን ዘእይት ወቀር ባሐጺን ወረሰያ ጽልመተ ጥቀ እንተ አብርሁ በውስቴታ እይክሉ እልፍ ፀሐይ ወተሰፋ ትእቲ ጽልመት እምጽንፍ እስከ ጽንፍ ወኮነት መጠን ዓለም። ይህ ግዕዙ ነው። መጋቤ ሐዲስ ዶክተር ሮዳስ ታደሰ ሲተረጉሙት ደግሞ ይህችን በርባሮስ ወይም የጨለማዋን አካል የፍጡራን መሰረት አደረጋት። እንደ ተራራ በእጅጉ የደረቀች በብረት እንደማይወቀጥ እንደ ድንጋይ የጸናች ናት። በእጅጉ ጨለማ አደረጋት። 10,000 ፀሐይ በውስጧ ማብራት አይችሉም። ይህ ጨለማ እስከ ጽንፍ ተዘርግታ በዓለም ልክ ሆነች ይላል። 10,000 ፀሐይ ተደምሮ በርባሮስ ውስጥ ቢገባ ጨለማውን መክፈፍ አይችልም ማለት ነው። ይህንን ቀደምት ኢትዮጵያውያን የጻፉልን ነው። ይህንን እንግዲህ አሁን የሚታሰበው በርባሮስ ተብሎ የሚታሰበው እንደ ስዕል ነገር ነው እንጂ ትክክለኛውን ማወቅም አንችልም፣ መቅረብም አንችልም። ኃይለኛ ስበት ስላለው ስቦ ያስገባናል። ግን እንዲሁ እንድንስለው ያህል በዚህ በስዕል ተቀምጦልናል ማለት ነው። ስድስተኛውና እኔ ማቀርብላችሁ የመጨረሻው ቀደምት ኢትዮጵያውያን የመረመሩት ስለ ፕላኔቶች ነው። ስለ ፕላኔቶች ቀደምት ኢትዮጵያውያን ፕላኔት ስንል ማርስ አለ፣ እኛ የምናውቃቸው ሳተር፣ ቪነስ እና ጁፒተር እያሉ ይቀጥላሉ። ቀደምት ኢትዮጵያውያን እነዚህ በደንብ መርምረው በጥንት ብራናቸው ላይ ከትበውልን ማርስን ማርቲ ይሏት ነበር፣ ጁፒተርን ጁፒቴር ይሏት ነበር፣ ቬነስን ደግሞ ቬኑስ ይሏት ነበር፣ ሌላ ሳተርንን ደግሞ ሳቱርኒ ብለው ጽፈውልናል ማለት ነው። ሳቱርኒ ብለው ጽፈውልናል። ስለ ሳተርን የተጻፈውን አንድ ብራና እንመልከት። ቃሉ እንዲህ ይላል፣
ወበሳባይ አመት ሃሎ አሃዱ ኮከብ ዘስሙ ሳቱርኒ ዘውቱ ዙሃል ያአቢ እንኩሎ ምኳከብት ወስፉ ለውቱ ሰማይ መርህብ ወስፉ ለውቱ ኮከብ ያአቢ እምድ ተሳው አሃዱ ክፍል ወለዝንቱ ኮከብ ሃለውዋ ወሁረተ ሳቱርኒ ዘውቱ ዙሃል አስርቱ ወተሳአቱ አመት ማአልት ወክሌ ሰዓት ይላል። ይህ ማለት በጥንት ብራና የተጻፈው ነው። ወደ ትርጉሙ ስንመጣ ዶክተር ሮዳስ ታደሰ ነው አሁንም ብዙን ከአንድሮሜዳ ሾዋቸው ስለወሰድን ማለት በሰባተኛው ሰማይ ስሙ ሳቱርን የሚባል ኮከብ አለ። ይኸውም ዙሃል ነው። ከከዋክብት ሁሉ ይበልጣል። የዚህ ሰማይ ስፋቱ 624658 ሜዳ ወይም አደባባይ ያህል ነው። የዚህ ኮከብ ስፋቱ ከምድር 91 ክፍል ይበልጣል። 91 ክፍል ይበልጣል። 29 ዓመትም ይፈጃል። ጥር ወጥቶ 49 ኬክሮስ መልኩ መቅጃ ከሚመስል ደለው የሚባለው ኮከብና ታሳስ ወጥቶ 28 ኬክሮስ መልኩ የፍየል ጠቦት ከሚመስለው ኮከብ ጋር ይታጀባል ይላል። ይህንን ሳቱርን የሚባለው ወይም ሳተርንን ለማየት ከፈለግን አሁን ግንቦት እያለቀ ነው፣ ሰኔም እየመጣ ነው። ልክ ግንቦት አልቆ ሰኔ የምትመጣበት መሐከለ በአይናችን ማየት እንችላለን። ሳቱርንን ማለት በአይናችን ማየት እንችላለን። ሌላ ደግሞ ሮማውያን the god of agriculture ብለው ያመልኳት ነበር ሳተርን። ጣዖት ሳተርን የሚባል ጣዖት ነበራቸው። the god of agriculture ይሉ ነበር። ከሰባቱ ዕለታትም አንዷን ቅዳሜን ሳተርን ብለው በሱ ሰይመዋል ማለት ነው። ሳቱርኒ እቺን ትመስላለች። ስለዚህ የኔን በዚሁ አጠናቅቃለሁ።